ተመልካቾቻችን ክረፍት ተመልሰናል የተከታተላችሁም ትገኙት ጂኤምኤም ቴሌቪዥን ንጻ መድረክ ዝግጅታችን ነው ክረፍት በፊት እንደተከታተላችሁት ስለ QR ኮድ እና ስለ ባርኮድ እየተነጋገርን ወይም ደግሞ ስለ 666 ምልክቶች ያሉባቸው ንቃዎች መጠቀም አለመጠቀም ጉዳይ እየተነጋገርን ነበር ፓስተር ትኩ የተናገርክ ነበር ያቋረጥኩና ግልጽ አቋማም ፓስተር መስፍን ግልጽ አቋማ አድርጓል ማንኛውም ክርስቲያን 666 ያለበትን እቃ መጠቀም የለበትም ነው ያልኩ እና ይሄ ማለት ማንኛውም አንዳንድ ተመልካቾቻችን አሁን ሲልኩምን ብሏል መታወቂያችንን ላይ እንኳን 666 ሳይኖር አይቀርም ለምሳሌ ባርኮድ እየገባበት ነው ስለዚህ ባርኮድ 666 ሆነ መጠቀም የለብንም ማለት ነው ይሄ ደግሞ ምን ያመጣብናል በኋላ ምን መለከተውናል ግን ዋናው ነገር የፓስተር መስፍን አቋም ምንድነው 666 ሆነ ኮምፒውተር ሆነ መታወቂያ ሆነ ማንኛውም እቃ ወይ ማንኛውም አገልግሎት በዛ መጠቀም የለብንም የሚል ነው አይደለም ተስፍሽ እሺ ምንድነው አሁን አንዳንድ ጊዜ አንዳንድ ሐሳቦችን ሳትቀጫቸው ኢንተርቨር ሳታደርግ በትቆይ ጥሩ ነው ኢላቦሬሽን የሚፈልጉ ሐሳቦች አሉ። ምንድነው አንደኛ ነገር በኔ እምነት 666 የለበትም ነው ባርኮዱ ላይ ቢኖርበት ማልተቀምበት አንደኛ ለሱ ማስተዋቂያ ስለምሰራና እኔ መገባይበት ግብይት የነሱን ገንዘብ እና የግብይት ስርዓት ስለሚያደልበው ነው ማልተቀምበት ስርዓት እንጂ ኢንፍሉዌንሱና ኢምፓክቱ ምልክቱን ወይ ቁጥሩን ወይ ስሙን ስካልሮሰርሁ ድረስ ፖሰስ አያረጋኝም ይሄ መታወቅ መቻል አለበት ምክንያቱም በሱ ካለው ይልቅ በኔ ያለው ስለሚበልጥ የመንፈስ አሰራር ነው ያጋንን ተጽኖ ነው አዎ ነገር ግን በኔ ያለው በነሱ ካለው ይበልጣል ስለዚህ ምልክቱ ቢኖርም ተቀማል ነው ምልክቱ ቢኖርም የምትጠቀምባቸው አግባቦች አሉ ምንድናቸው ነዛ ለምሳሌ መታወቂያ አልከውን ተቀማለሁ ለምን ያለ መታወቂያ መውጣት መግባት አትችልም እኮ ስኑ አሁን ለነገር አይደለም አሁን ያልሆነ ጽንፍ ይሄዳል ጽንፍ ስል ለማነጽም የማይጠቅሙ ጽንፎች አሉ አቋሞችና ሐሳቦች በስነ መልኮት ምሁራን አይዲያ ፎራ ይሏቸዋል እና ምንድነው የሚጠቅምና የሚያንጸውን እኔ ቁጭ ብዬ በራብ አይደለም የምሞተው በዛ መካከልኩ ያገለግልኩኝ በዛ መታወቂያ ያገለግልኩ ሰዎች ይድናሉ ሰዎች ከጨለማ ዓለም ይወጣሉ እግዚአብሔርን እገልጣለሁ ጊታሩም ላይ 666 ይኖራል ጊታሩ ላይ ኪቦርዱ ላይም 666 ይኖራል የሚኖር ከሆነ ነገር ግን ሲጀምር ሁሉ ላይ አይኖርም ነው አንዱ መታወቂ ያለበት አንደኛው መታወቂ ያለበት ነገር ሁሉም ነገር ላይ አይኖርም ነው አሁን እልቁን ከቁጥሩ ይልቅ ሲስተሙ ላይ ብናተኩር ነው እኔ ምን ተጠቀመ የሚመስለኝ ቁጥሩ እኮ መጻፍ ቅዱስ ነው የቆጠረው ቁጥሩን የሚያስቀምጠው ሉክ ስም አለ አሁን ፍልስፍናዎቹ በጣም ከባዶቹ ፍልስፍናዎቹ ዋን ግሎባል ሪሊጂን ዋን ግሎባል ፖለቲካል ሲስተም ኢኮሙኒካሊዝም ኢሉሚናቲስ የነሱ አሰራር ሐሳብን ስሜትን ፈቃድን ውሳኔን የሚያረክሱ አካሄዶች ቸርችንም ያረከሷት ያሉ እና በምን እየተገለጠ ነው አሰራሩ ከባርኮዱ በላይ ባዮ ቺፕስ GPS እነዚህ እንዴት ነው የመጡ ያለ ጽድቅን ማቃለል አሁን ለምሳሌ 2019 እና 2020 3500 ቸርቾች ነው አሜሪካ የተዘጉት ከልቅ ወሲባይ ግንኙነት ከዘፈን 1500 በሁለቱም አመተ ምህረቶች አዳዲስ ቸርች ፕላን ተደርጓል 3500 ደግሞ በአለማዊነት በመድራውነት በኮንሱመሪዝም ምክንያት በናርሲሲዝም ምክንያት ደግሞ ተዘግተዋል እና ስናጣጣው ሬሾ ስንሰራ በየአመቱ 2200 ቸርቾች እዛ ዘጉ ቅድስናን ያስጣሉ መሰዊያን ያፈረሱ የ666 ኢንፍሉዌንስ የትኞቹ ናቸው ወደሚነው ብንመጣጥሩ ነው ወደድንም ጠላንም ምልክቱን ያልተጠቀመ ሰው ኢንፍሉዌንስ አያረጋው ለምን ኃይለኛውና በላጩ ከሱ ጋር ስላለ ስሙን ከመቀበሉ ኮቨናንት ከመቀበሉ እና ቤተክርስቲያን ምንድነው ማድረግ ያለባት በዚህ ስርዓት ምክንያቱም አሁን ያለነው የሐሰተኛው ነብይ አስተዳደርን ፍልስፍናን ፖለቲካን የማበላሸት ቀመሮችን ካሪክለምን ማበላሸት ላይ ነው እየሰራ ያለ ስራው እኮ በኃይለ ነው ያለው እና ሰዎች ከእግዚአብሔር እንዲርቁ የሐሰት ትምህርት ብላስፌሚ እንዲበጣ የቸርች መሰዊያ እንዲረክስ እየተደረገ ነው ማይትሊ እየተሰራ ነው እና እንዴት አርገን እናቅናው ነው እና ሰዎች የአጋኑቱ ተጽኖ የሚመጣባቸው ምልክቱን ሲቀበሉ ነው ስሙን ሲቀበሉ ነው ዛሬም እንኳን ይሄ ባርኮድ እሱ ነው እንኳን ብለን ብንቆጥር ማለቴ ነው ማለት አሁን ቅድም ብለኛልኩ ጃኬቴ ላይ ስላለ ሱሬ ላይ ስላለ ተጽኖ አሳድሮብኝ ነበር ብላ ያ
ስላመንክበት አይደለም ለነግርህ ነው እኮ አሁን እኔ አላመንኩ አለ በይሃለሁ እኮ አለ የለም አይደለም እንዴ ቢያንስ 330 አመቱ ነው እየሰራ ይያልኩ ናፖሊዮን ቦናፓርቴ ይሄን አውጦ አለ የዛሬ 70 አመት ደግሞ ከካሪ ክለብ የኛ የዛሬ 40 አመት ነው ደርግ ያወጣው ግብረ ገብ አሜሪካ ደግሞ የዛሬ 30 አመት ነው ያወጣቸው ግብረ ገብ ይሰጥ ነበር አሜሪካውስ በካሪ ክለብ ደረጃ 70 አመቷ ነው ካወጣች አሁን ያሰተኛው ነብይና ያሰተኛው ክርስቶስ አሰራርም በጣም ቢገባን ጥሩ ነው አሁንም ለበረቱና ጥሩ አቅም ላላቸው ክርስቲያኖች የፈለገ ነገር ቢመጣ ሚሊየን ሆኖ ቢመጣ ይበተናሉ እንጂ ተጽኖ ሊያረጉት አይችሉም ተጽኖ ሊያረጉት አይችሉም እና ማስተማር ማሳወቅ ያለብን በምን እየመጣ ነው አሁንኛ ጥሩ ነው መነጋገራችን ግን ያለፉት ሳምንታት የተነጋገርናቸው በ666 ላይ እንደኔ እንደ ቁጥሩና እንደመልክቱ በቂ ይመስለኛል እኛም ተመራምረን አንደርስበትም አልደረስንበትም አንደርስበትም ምንድነው ሲስተሙ ግን እየሰራ ነው ወይ አዎ ባህል እየሰራ ነው እንዴ አስተዳደሩ እኮ ማለት ነገስታት ለሷ ሰገዱ ይላል እኮ ምራፍ 17 ራይ ላይ ነገስታት ለሷ ሰገዱ ይላል ማለት በኢኮኖሚው ንጉስ በኢንተርቴንመንቱ ንጉስ በሶከር ንጉስ በፖለቲካው ሲስተም ንጉስ የሆኑትን እና ከነሱ ንጉሱ ደሞ ሲሰግድ ንጉስ ለሰገደለት ደሞ ሌሎች ይሰግዳሉና ህዝብም ሁሉ ሰገደና ተንበረከከ ይላል እና ሐሰተኛው ነብይ ሁሉን ነገር እያበላሸ የሰውን ስብዕና የሰውን ሞራላዊ ጉዳይ እያበላሸ እያረከሰ መጥቷል ብዙ ካሪክለሞች እንትን ብለዋልና ነገ ቸርች የሚዘጋበት ሁኔታ አንድ አስተማሪ ፓስተር ፕሮፌሰር አለን የሚባሉ ሰው ከተማውን ረሳውት ከሚኖርበት ሁለት ኮርስ አስተምረውኛል ከ17 ቸርች ለንደን ውስጥ እንግሊዝ ውስጥ አራት ቀርቷል ብለዋል አዲሱ ትውልድ አይመጣም ሁላችንም ከ45 አመት በላይ ነን ይሄን ሲያስተምሩኝ ይሄን ሲነግሩን 62 አመታቸው ነው 62 አመታቸው ነው ነገ ቸርች እንዳትዘጋ ነገ ቸርች ናይት ክለብ እንዳትሆን ይሄ ሲስተም እንዴት እየሰራ ነው እሚለው ላይ ብንመጣና ትውልድን በዚህ አቅጣጫ ማባነኛ ብንሰጥና ሲስተሙ አለ ጫማ ላይ አለ ኪቦርድ ላይ አለ ሞባይል ላይ አለ መኪና ላይ አለ አውሮፕላን ላይ አለ የታሸጉ ምግቦች ላይ አለ እንበል እኔ ባርኮድ ሁሉ እንዳለበት ባላምንም አለ እንኳን ብንል መጠቀሙ የሚያመጣው ኢንፍሉዌንስ የለም እኔ እንትኑንስ ካልወሰድኩ ድረስ እኔ ግን እንደ ክርስቲያን ዛሬ በግብይት ውስጥ ትልቅ ሚና ያለኝ በኢንቨስትመንት ውስጥ ትልቅ ሚና ያለኝ ቢሆን እሱን የሱን ኢንቨስትመንት ላለማሳደግ ሲባል እማደርግ አይመስለኝም አላደርግም ብዬ ነው ማወስነው ሰዎችንም የምመክረው እሱን ነው 666 ያለበትን ነገር አትጠቀሙ ነው በባርኮድ ግን እስከ አሁን ድረስ አለ ብዬ አላምንም ሲጀመርም ካርል ሳንደርስ እንኳን ወደ ኋላ የሱ መሆኑን የተረዳ ወደ ኋላ ነው የዚህ የባርኮድ ፈጣሪው እንኳን እና ምንድነው ለምንድነው ወደ ኋላ ሄዶ ያገኘው አግንቶትም ከሆነና ትክክል ከሆነ የባርኮድ መነሻው ለግብይት ስርዓት ቀልጣፋና ምቹ የሆኑ ነገሮችን ለኮድ ጠቀጣምባ የሆኑ ነገሮችን ነገር አሳላጭ ሆኑ አማራጮችን ከማምጣት አንጻር እንጂ አውሮውን ከማገልገል ብሎ አይደለም ያ ባይሆን ኖሮ ኮንፌስ አያደርግም እና በዚህ አቅጣጫ ብናየው መልካም ነው ይመስለኝ እሺ ነው እንግዲህ ያው ፕሮግሬሲቭ የሆነው ጥናት ወደ ጭብጡና ወደ ሪያሊቲው የሚሄዱ ነገር እንደተጠበቀ ሆኖ ማለት እኔ ደግሞ ይሄ አሁን ነኝ ባርኮድ ዩኒቨርሳል ፕሮዳክሽን ኮድ የሚባለው አሁን በእንሰሳትና በእቃዎች ላይ ማለት ነው ኮምፒውተራይዝድ ሆኖ ሬጂስተርድ በሆኑ እቃዎችና እንሰሳት ላይ እየሰራ ያለው ሶስቱ ትልልቅ ላይኖች ደብል ላይንስ እነሱ 666 ኢንተርናሽናል ኮድ ነምበር ነው ሪፕሬዘንት የሚያደርገው በስካነር ሲነበብ 666 ሪፍሌክት ያደርጋሉ ነው የኔ አቋም ማለት ነው ይሄ ነው አሁን ወደፊት አፍተር ዘ ራፕቸር ኦፍ ዘ ቸርች ኢቨን አሁን ስዊድን ሀገር ውስጥ ቺፑን እየተቀበሉ ነው አሁን እኔ ማስረጃ አለኝ እዚህ አሁን ያስኳቸው አሁን በርክሌ ከተማ ውስጥ ቺፑ ተገጥሞባቸው አሁን እኮ the best way of trading system is receiving biochip እየተባለ ነው ያለው ቀኝ እጅና ግንባር ማለት ነው ይሄ የመጨረሻው destiny ራይ ምዕራፍ 16 ራይ 14 እና 15ም ላይ እንደምናነበው ሄዶ ሆኖ መጨረሻው ማሳረጋው በግንባር ላይና በቀኝ እጅ ላይ ነው ሪል ነው አሁን ይሄ ቀኝ እጅና ግንባር የሚለውንም distort ያደርጉት ነው አሁን
አተረጓጉም ላይ ቀኝ እጅ ማለት ይሄ ቀኝ አይደለም ግንባር ማለት ይሄ ግንባር አይደለም እየተባለ ነው it has another interpretation አለው እየተባለ ነው ይሄ በጣም አደገኛ ነው ምክንያቱም ሰዎች ሉፖል በህይወታቸው እንዲፈጠር ያደርጋል እኔ አሁን ምንድነው ብለው አሁን ይሄ እዚህ ላይ UPC አለ በጣም ብዙ ቃዎች መጻፍቶች ይቀባት ቃዎች አሁን መቅጠር እኔ እንግዲህ 160 ያህል ቃዎች እዚህ መጻፍ ውስጥ አስቀምጫለሁ 666 ያለባቸው ማለት ነው ከዛ በጣም እየበዛ ሁሉ በኮምፒውተሩ ሲመዘገብ ታውቁ ቃዎችን እኔ ተጠቀምኩባቸው አሉ ምንም አልሆንኩም አሁንም እየተጠቀምኩባቸው አሉ ኢንዳይሬክትሊ አሁን ብዙ ቦታዎች ላይ ብናይ ሲምቦሎቹ አሉ 666 ለምሳሌ የመኪና አምፖል ሲገዛ F ብቻ ያለባታለች F ብቻ አምፖሏ ላይ ማለት F means ይቅርታ በደንብ ሲነበብ 3F ነው FFF ነው ኢንዲኬት የሚያደርገው F 11 ነምበር የሚመስል ወይም F ከስር ዳሽ ዳሽ F ላይኑ ሪፕሬዘንት የሚያደርገው 3F which means 666 ነው ABCDEFG ABCDEFF ላይ ስድስተኛው ፊደል አይደለችም እሱን ያሳያል አሁን ለምሳሌ ብዙ ቃዎች ላይ አለ በስክሪፕቶ ላይ አሁን በርሳስ ላይ እና አሁን ተግባር ስማር ከጀርመን ከኢስት ጀርመን ይመጣ የነበረ እርሳስ F6666 ተጠቅመበታለሁ አሁን ሌላው መጠንቀቅ ያለብን ለምሳሌ አሁን ይሄንን ስትመለከቱ ይሄ ማይክል ጃክሰን በ16 አመቱ አባቱ ለሙዚቃ ኢንዱስትሪ አሳልፎ ሲሸጠው ያን ጊዜ ገና ማስክ ከመድረጉ በፊት 6 ነበርን እቺን ያቃታል ማለት ነው አሁን እቺ 6 ነበር እኔ ቀኝ እጅ ላይ በግራም ላይ ባሳያት 6 ነበር አሁን በቤተ ክርስቲያኑ 6 ነበር እንደዚህ አድርገው ትሪያንግል እንደዚህ ሰርተው ወርሺፕ እንዲያደርጉ ቢጀምሩ እንደ አይነት ቸርች ምትኖር ሃርለት ጋለሞታይ ቸርች ነች ምትሆነው ንክናት እንዲህ አይነት ነገር ላይ ለምሳሌ አሁን ቁጥሩን አልተቀመም እኔ እሱ ነው ጥያቄም ቃውን እኔም ግራ ተጋብቻለሁ ተመልካቾችም ግራ እንደተጋቡት አስባለሁና ክሊር ማድረግ ያለብን ነገር ለምሳሌ ይሄ ነገር 666 አለው ከተባለ እዚህ ጋር መጽሐፍ ላይ በግልጽ አስቀምጣዋል እነዚህ ቁጥሮች በሙሉ በተለይ ባርኮዱን አንስተዋል እዚህ ጋር 666 ነው ብለ ታምናለህ ፓስተር መስፍን ይሄን ያምናል ኪዋ ባለፈው ሳምንት ስናወራ ኪዋር ኮድ ደሞ 63 ነጥቦች አሉት እነዚህም 666 ናቸው ብለ ታምናለህ ግን ያንተ መጽሐፍ በኪዋር ኮድ ነው የሚሸጠው እና አንደ የኔ ጥያቄ ይሄ ነገር 666 ያወሬው ቁጥር ነው ያወሬው ምልክት ነው ያወሬው ሲስተም ነው ብለን ካልን የትኛውም ነገር ላይ ነው አሁን ባርኮድ እና የሚለው ነገር እንርሳው የትኛውም ቁጥር ላይ ይሁን ጃኬት ላይ እንዳለው ጃኬት ላይ ሱሪ ላይ እንዳለው ሱሪ ላይ ኮምፒውተር ወይም ጊታርን ብለሃል ጊታር ላይ ምንም ላይ ይሁን ክርስቲያኖች ያንን መጠቀም አለባቸው ያንን ሲስተም ውስጥ መግባታቸው ምን ያመጣል አሁን እንደዚህ ቋቋ አንድ አይ ቆይ ክሊር ላርገው እንደዚህ ማለት 666 ነው ብለሃል እንደዚህ ካሉ ቸርቹ ቸርቿ ጋለሞታ ሆነች ወይም ደሞ ጋለሞታ ሆነች ወይም ደሞ ሌላ አዎ ይሄን አደረገች ብዬ ስለማምን እዛ ቸርች አልሄድም አልክ እዚህ ጋር QR ኮድ እየተጠቀም ማነው QR ኮድ እየተጠቀም ያንን መቃወም ማለት ስንፈልግ እየተጠቀም ሳንፈልግ ሳንጠቀም ስለቀር ይሄ ምንድነው መልእክት ያስተላልፈን ያለው ለተመልካች ምንድነው አሁን ተስፋዬ አንደኛ ስሙን ቁጥሩን ማህተሙን ከሶስት አንዱን መጠቀምና ተቀብሎ ሐሰተኛውን መቀበል በማህተምም በስምም በሚቀበር ነገር ወላ በክትባትም ይሁን እሱና ይሄንን ቁጥር መጠቀም ሁለቱ ይለያያል አንደኛ እንለየው ሁለቱን አንድ እንደሆነ አድርገንም መውሰድ የለብንም ምናምን ለምሳሌ ይሄን ነገር ያለውን ነገር መቀበልና ዋናው ይሄን ስለተጠቀምከ አይደለም ይሄንን በዚህ የግብይት ስርዓት መጠቀም የሱን የገንዘብ ቋት ማሳደግ እንደሆነ እንደታወቀ ሆኖ ማለቴ ነው አንዴ እዚች ጋር ይሄን ላምብብል ተመልካቾች ቁጥር 18 የሚለው ቁጥር 17 ያውሬው ስም ወይም የስሙ ቁጥር ያለው ምልክት የሌለበት ማንንም ሊገዛ ወይም ሊሸጥ እንዳይችል ያደርጋል ይላል አዎ አሁን እሱን እኮ ነው እሱ ማለት እኮ እሱን ማህተሙን ያልተቀበለ ማለት እኮ ነው ሊገዛም ሊሸጥም አይችልም ኤግዛክትሊ እሱ እኮ ነው እምንቃወመው 100% እምንቃወመው ከስሙ ከቁጥሩ ከምልክቱ አንዱን መቀበል የለብንም አንዱንም ነው እምንቃወመው እሱ ነው መግዛትም የለብንም
ቆየኝ ለመሸጥ መጠቀም ይደረማል ቁጥሩ መቀበል በግንባርና በጅ በሆነ ሰውነት የሆነ ሰውነትም ላይ ያረጉት ይችላሉ ጆሮም ላይ ያደርጉት ይችላሉ በጣም ምልክቱ ምንድነው አሁን ለምሳሌ ሙቀታችንን ኮቪድ ከመጣ በኋላ የሚለኩበት ማሽኖች አሉ አይደል አንዳንድ ተቋማትና አውሮፕላን ማረፊያ ምናምን ይለካሉ አይደል እንዴ የዛ አይነት መለኪያላቸው አለ ወይ የለውም ስትገዛ አሁን በቢዝነስ ካርድ መትገዛባቸው ሱፐርማርኬቶች አሉ አንዳንድ ክፍያ መታከየደባቸው ወደፊት ግን በዛ በኤቲኤም እና በቢዝነስ ካርድ አይደለም በመልክቱ በስሙ ወይ በማህተሙ ነው እሱ ስለሌለ ገንዘብን ማንቀሳቀስ አትችልም መገበያየት አትችልም አሁን ትልቁ ኃጢያት ማስቀበሩ ወይ መቀበሉ ነው ማህተሙን እነዚህን መግዛቱ አይደለም ግን ቅድም ካልኩት የግብይት ስርዓቱን ለሱ ከማፋጠን ባሻገር በዚህ በመጻሐፌ ላይ ማይክሮቺፕስ መጠቀም የለለብን ኦር ይሄ 666ን መቀበል የለለብን በማይክሮቺፕስ ነው የሚጠቀመው ብለናል 6 ሚሊየን እስከ 2015 ወይም 14 የነበሩት ማይክሮቺፕሶች ከ2010 ወደዚህ እስከ 14 የተፈረበረኩት 6 ሚሊየን መረጃ ነው የሚይዙት 6 ሚሊየን መረጃ ነው የሚይዙት እሱን መጠቀም የለለብን አንደኛ የሰውን ክብር ያሳንሳል ማለትም ሰው እግዚአብሔር በሰጠው አምሮና ችሎታ በዛ መረጃ መመራት ሲገባው በማይክሮቺፕስ መጠቀሙ ሰው ከተፈጠረበት ዓላማ የሚርቅ በመሆኑ ሰው ውጫዊ መረጃ መሳሪያን ይጠቀማል እንጂ ሰውን የመረጃ መሳሪያ ማድረግ አግባብ ባለመሆኑ ከእግዚአብሔር ድንጋጌ አንጻር በአንደኛው ስር 3 ተናገሩ ሁለተኛ ስነ ህይወታዊ ጥንቅርን ያበላሻል ያንን ማስቀበሩ ምን ማለት ነው የኮምፒውተር ቫይረስ አብሮ ስለሚቀበር አው ግን ዋን ወደ ዲራስ ይሄድን ነው አይ ማይክሮቺፕ ሳውን አላሰም መቀበል የለብንም ስንልም ህዝቡን ማሳወቅ ስላለብን ሎክ አሁን ምንድነው ማይክሮቺፕስ ተደጋግሞ እንደተነገረው አሜሪካ ውስጥ ያሉ ሰላዮች መጠቀም ከጀመሩ በጣም ቆይቷል የሲአይኤ እና የኬጂቪ ሰላዮች የእስራኤል ሰላዮች የእንግሊዝ ሰላዮች በጣም ቆይቷል እና ስራቱ እኮ የቺፕሱ ጉዳይ ማለት ነው አሁን ትልቁ ነገራችን የማይክሮቺፕስ ፕሮዳክሽን ሶፊስቲኬትድ እንዲሆን እና በጣም አናሳ ሆና ብዙ ሚስጥር እንድትይዝ እየተደረገችበት ያለ ነገር አውሬው ያንን ሊጠቀም ይችላልና አንድ ግሎባል ሲስተም ስለሚፈልግ ያንን ይያለ ነው ስለዚህ አሁን ማይክሮቺፕስም ይሁን አይሁን ትልቁ ኃጢያትና በደል ቁጥሩን ስሙን ወይ ማህተሙን መቀበልና ማስቀበር ነው እሱን ሰው ሲያስቀብር ከእግዚአብሔር አይደለም ከኖርማሉ ሰውዊ ስርዓት ወጥቼ እሱን አመልካለሁ እሱን እከተላለሁ አሁን ይሄንን ለክርስቲያን ብቻ አይደለም በስላሴም ለማያምኑ ሰዎች እንወሰደው ሲወስዱ ያ አውሬ በሐዋርያትራ በዮሐንስ ራይ ምራፍ 13 ያለውን አውሬ ለመቀበል ዝግጁ ነኝ ለመከተል ዓለምም ተከተለው ይላልኮ ሰገዱለት ፓስተር መስዚ ላይ ማጠቃለያ እንታረግለት ፈልጋለሁ ምንድነው አሁን ክሊየር ነው መጽሐፍ ቅዱስ የሚናገረው በመጨረሻው ዘመን በግልጽ በቀኝ እጅና በግንባር ላይ ይደረጋል የሚለው ምናልባት ቀደም ከነሳው ጋር ምን ማለት ነው የሚለው ሌላ ጊዜ እንነጋገርበት ይሆናል ግን እዛ ጋር እስካልመጣ ድረስ እስከዛ ያለው መጠቀም እንችላለን ይያልከኝ ነው አብሶሉትሊ በቃ ይሄን ነው ክሊየር እንደ ሎክ አዲሽናል ነገር ቀደም መስፈን ያለው አሁን ምንድነው ለምንድነው ወደዛ የሚመጣው ምክንያቱም አሁን መጽሐፍቶች እየተጻፉ ነው ትምርቶች እየተሰጡ ነው ይሄ ቁጥር እንደዚህ ነው የኢትዮጵያ ባንዲራ ላይ ያለው ይሄ የ666 ነው ይሄ ምናምን እየተባለ የተፈልገው ላይ ይሁን አው ግን ያንን መጠቀም አሁን ሰው እንጠቀም እንትኑስ ማህተሙን ያልተቀበለ ሰው ሉክ አንደኛ አይከተለውም ሁለተኛ ከግብይት ውጪ ነው እልቁን ቢጠቅመንና መነሳት አለበት እምለው ብዙ ኢንቨስትመንት ኑሮት ያን ካልተቀበለና መገበያት ካልቻለ ያንን የሚያደርግ ሰው ኢኮኖሚውና ኑሮው እንዴት ሊሆን ነው የሚለው ጥያቄ ነው ኢንቨስትመንት በተመለከተ ባለፈው ሳምንት አንስተናል ዳሃም ይመለከታል አሁን ይሄ መጽሐፍ ቅዱስ ሲናገር ድሆችን ማብታሙችን ነው የሚለው ስለዚህ ይሄ በአጠቃላይ ሁላችንም የሚመለከት ስለሆነ እሱ አልተረዳኝም ለምሳሌ መገበያት አይችልም አለ መገበያት ስላልቻለ ምን ይወስን ነው በራቢ ሙት ነው ወይስ ምን ያድርግ እና እኛንም ታዳሚዎችንም ቸርችንም የማያምኑ ሰዎች እንኳን ይሄን ሰምተው እንዲድኑ ከዚህ ትምህርት የተነሳ እንዲድኑ የሚያስችለው ያ ጥያቄ መልስ ቢያገኝ ነው ምናልባት ይሄን ጥያቄ ወደ ፓስተር ተኩ ወስደ ነው እሱ ቢመልስና ቢያጠቃለል አሁን እኮ አሁን መጀመሪያም ክሊር አርገልኛል አሁንም ክሊር አርገልኛል በመሃል ትንሽ ግራ የተጋባው ነው እንጂ አሁን ያንተ አቋም አሁን ክሊር አርገው እንደገና
ቁጥሩን ያለበት ማንኛውም ነገር ይሁን ቀኝ እጅ ላይና ግንባር ላይ ስካል ተቀበልኩ ወይስ ካላስ ቀበርክ ድረስ መጠቀም ይችላል ለሚል አቋም ነው ያለ 100% በቃሱን ባሰርትኩ ግን ከዚህ የተለየ ለምሳሌ መጻፍ ራሱ የሚናገረው ተጠንቀቁ ነው አይደል ይሄ ተጠንቀቁ ነው አልወጣም ከዚህ ሐሳብ አይደል አልወጣም አው ምንድነው እዚህ ላይ ምልክቶቹን ሁሉ ስታመጣ ከዚህ ተጠንቀቁ እንዳትጠቀሙ ይያልክ ነው ማለት ግንባር ደረጃ ሳይደርስ የእጅ ቀኝ እጅ ደረጃ ሳይደርስ ያሉትን ቁጥሩ ያለባቸው ነገር እንዳትጠቀም ምሳሌም ደግሞ አመጣህልኝ በደንብ አስተካክላለሁ ለምሳሌ በቀኝ እጅና በግንባር ላይ ይላል መጨረሻው አልቲሜት እንትኑ መጽሐፍ ቅዱስ የሚናገረው እዛ ደረጃ ይደርሳል ያን ጊዜ ሁሉም ሰው ካልተቀበለ ያልተቀበሉት በመሆኑ ይጎዳሉ ይሄ በጌታ የሆኑት ማለት ነው ያኔ አትቀበሉ አሁን ግን እነዚህ ምልክቶች እየመጡ ስለሆነ ምን ይደረግ ይያልከን ነው አሁን ለምሳሌ QR ኮድ ማነው እና ባርኮድ 666 ነው አልከን አትጠቀሙ ካልሆነ ምን ያረጋግልናል ይሄ በጣም ጥሩ ነው በኢንፎርሜሽን ደረጃ ነው አሁን እኮ እኛ በቅድመ መነጠቁስ ነው ያለነው እኛ እንግዲህ አሁን በተለይ እንደ ጀርመን እንደ ስዊድን አካባቢ ያሉ ክርስቲያኖች አሁን ለምሳሌ አፌክት ሊያደርጋቸው ይችላል በይሄ አሁን በመንገር ጥራግነት ደረጃ ላይ ነው ያለው ቅድም 360 አመት ነው ያልከው መስፈት 330 ናፖሊዮን ቦናፓርቴ ኢየሱስና መንፈስ ቅዱስ አውጡ ካገሬ ካለ ወደ ኋላ ብንሄድም እኮ ራሱ በ66 አመት ምረግ ገደማ የተሰሎንቄ መጽሐፍ ሲጻፍ እኮ አውሬው በሚስጥር ይሰራል ያደገ አሁን ወደ መጨረሻው ሊገለጥ 1260 ቀናቱ ሊሰራ ይሄ በእነኚህ ነገሮች አሁን 1986 እንደ አውሮፓና አቆጣጣ ኒው ኤጀርስ ኢንተንሲፋይድ ያደረጉት ይሄን የ666 አጠቃቀም በ1986 ከዛ ጊዜ ጀምሮ ፍሎሪሽ ያደረገው ከ10 አመት ወዲህ ደግሞ ነው ስመለከተው ቺፕ መጣ ኮምፒውተር ከተሰራ በኋላ በጣም እየወጣ ሄደ አሁን እየመጣው ነው ነው ጀስት እኔ አሁን ይሄንን መጽሐፍ ጽፈው ወደ አውሬው መንግስት መጨረሻው ከሻመት መንግስት በፊት አይደለም አውሬው የሚነክሰው ወደዛ ቲፕ መጨረሻ ላይ ይሄድና ያለው ተጠንቀቁ አሁን አውሬው ከመምጣቱ በፊት የቤተክርስቲያን መነጠቅ ሊሆን ነው ለመነጠቅ ራሳችን እናዘጋጅ አንዳንድ ሀገሮች ላይ ደግሞ ለምሳሌ አሁን ጀርመን ሀገር ውስጥ አሁን አንዷ በዚህ በባርኮድ ሲስተም ስትጠቀም ቆይታ አንዴ ሙከራ ስታደርግ እንቢ ይላታል ብሎክድ ሆነባት ማለት ነው ስለዚህ አንድ ሰው መጥቶ ያነጋግራታል አሁን ቺፑን ካልተቀበልሽ በስተቀር ይሄንን ነገር ወጪ ማድረጋችንን ከባንክ ሲስተም ይላታል አሁን እቺ ሴት አሁን እዛ ጋር ቺፑን ከተገጠመባት ማለት ነው ሲል አውሬው አልተገለጠም ግን ይሄ አሁን ወደ ቀኝ እጅ ላይ የሚሄዱ ነገር በአንዳንድ ሰዎች ዘንድ እየሰራ ነው ያለው ስቲል እየሰራ ነው ያለው ቤተክርስቲያን ከመነጠቋ በፊትም አውሬው ሲመጣ ደግሞ ኦን ያደርጓል ምስሉ ይገለጣል ቁጥሩን ሪፕረዘንት ያደርጓል it belongs to me ነው የሚለው አንቲክራይስቱ ያስገድዳል ሲስተሙ በሚስጥር መስራቱ ይቀርና ቸርች መንገር ስለምትለቅለት ኦፊሻሊ በግልጽ ነው የሚሰራው እነኚህ ነገሮች አሁን እነ ይሄ መጽሐፍ ጽፍ ወደዚህ ይሄድና ያለ ነው ክርስቶስ ኢየሱስ ከዛ ፊት ይመጣል ቤተክርስቲያን ትነጠቃለች በመከራው ዘመን የምታልፈው ቤተክርስቲያን ግን ይሄ ቻሌንጅ ይገጥማታል ምናልባት በቅድመ ዝግጅት አንዳንድ ቸርቾችም ውጭ ሀገር ያሉ ሊገጥማቸው ይችላል ይሄኔ ሐሳብ ይሄ ነው እና አጠቃቀሙን በተመለከተ ታዲያ አሁን ይችላል ጥያቄ ፓስተርን ጥያቄ መጠየቅ መፈልገው አንተ ቤተክርስቲያን ከሰባቱ አመት መከራ በፊት ከሚባለው በፊት ሁለቱንም ሶስት አመት ተኩሎች አታልፍም ብለህ ነው የምታስበው? አው እንግዲህ እኔ ቸርችን በሶስት ነው መከፍላት የሰባ በቀድመ ሰባኛው ሱባኤ ያለች ቸርች በሰባኛው ሱባኤ ውስጥ ያለች ቸርችና በሻመት መንግስት ያለች ቸርች በሶስት ነው መከፍላት በቅድመ ሰባኛው ሱባኤ ያለችው ቤተክርስቲያን ካልተነጠቀች አውሬው እንደውም አይመጣም መንገድ ያዘችው የዘጋችው ይቺኛው ቸርች ነች እቺ ቸርች ስትነጠቅ 1260 ሲደምር 42 ወር ይሆናል አንድ ሱባኤ የሰባቱ አመት መከራ ዳንኤል 9:27 ላይ የተጠቀሰለት ትንቢት ይፈጸማል ልክ ስትነጠቅ ማለት ነው እኛ እንደተነጠቅን ግን 144000 ሰዎችና አንተ ፕሪትሪቡሌሽን ነህ pre-tribulationists in the sense of the rapture of church ገብቶኛል በቃ አዎ እንደዛ ነው ማምነው እሺ ስለዚህ ግን በመከራው ዘመን ግን በሰባቱ አመት ውስጥ በጣም ቻሌንጅ አውሬውን ቻሌንጅ የምታደርግ በሁለቱ ነቢያትና
በ144000 አይሁዶች ንስሐ በሚገቡ ክርስቲያኖች ማንንም ሊቆጥራቸው የማይችል ታላቅ ህዝብ የተባለው ቸርች አለች በየነ ማማ። እሺ አሁን ማለት አሰርተኩ ማጠቃለያን ታርግ ፈልገው። ኦኬ አሁን በዚህ ዘመን ላለን ክርስቲያኖች እነዚህ ምልክቶችና ያወሬው ሲስተም በተመለከተ ምንድነው አትጠቀሙ ያልከን ነው? አሁን የተጠቀምን ያለን እንዴ ምንድነው መልእክትህ? መልእክቱ እንግዲህ እነኚህን አሁን እኮ ኮምፒውተራይዝድ በሆነው በቴክኖሎጂ እንጠቀማለን ነው። ቀድም ለምሳሌ አሁን ያነሳውን ምሳሌ በዛው ጋር አለ። ጠረጴዛው ላይ 666 ስላለ የኢትዮ ምግባው ሁሉ ተረገመ። ይሄንንማ ኤክሰፕሽናል ነገሮችማ አሉ እኮ አሁን ዘንዶ ብሎ ያለው ማን ነው ይሄ? እንዴ አን ይሄን ማዳመት ክርስቲያን እኮ በዲሰርንመንት አይደለም የሚኖረው? ዲሰርኒ ዘ ስፒሪትስ እኮ ልክ አሁን ለምሳሌ አሁን እኛ ቃው ኮምፒውተራይዝድ የሆኑ ቃዎች በቃ በኮምፒውተር በቴክኖሎጂ ውጤቶች ናቸው እንድንጠቀምባቸዋል። ቴክኖሎጂው ግን ወደ ግንባራችን ወጥቶ ብሬናችን ውስጥ ገብቶ የኛ ናቹራል ያገኘነው ሲስተም ወደ ማበላሸት ደረጃ ሲደርስ እዚህ ጋር ነው ሬድ ላይት ማሳየት ያለብን ደግሞ ፕሬዲክተር ስለሆነ ማለት ነው። ይሄ እንግዲህ አሁን 666 ነው የመጠቀም አደጋዎች በሚለው ቶፒክ ውስጥ ምናልባት ወደፊት ምናነሳው ሊሆን ይችላል። እዚህ ላይ እኔ አሁን ወይ ኤንድ ኦፍ ዘ ወርልድ አውሬው ራሱን ከፍ የሚያደርግበት የከፍታ ጊዜ በ666 አማካይነት እየመጣለት ነው እየተመቻቸለት ነው በሚስጥር። ስለዚህ ይወጣል ነው ከዛ ፊት ደግሞ ያን እንጠቃለን ነው በመከራው ዘመንም ምታርፍ ቤተክርስቲያናለች እንዘጋጅ አይነት ነው የኔ መልእክት። ስለዚህ ላይ ያለው ቃውሽ ላይ እንጠቀምባቸዋለን በኮሽን ማርክ አንዳንድ ቦታ አሁን አውላቸው ደጀኔ አፌክትድ ሆኖ ለምሳሌ ባናማውቅ ነው ካርል ሳንደርስ ለምሳሌ አፌክትድ አላደረገውም ግን ሰራው በኋላ ሲነቃ ራሱን አብሲል እንዳትቀበሉ አለ እንደው ምን ለሰሶች ነው የሰራውት እናንተ በሰውነታችሁ እንዳትቀበሉ በግልጽ ሆነ ቨርባሌ ነው የተናገረው እንደሱ ነው እንግዲህ ያሰ። እሺ ለማንኛውም ያው የሚከተለው ደግሞ ሌላ ርዕስ አስተን የምንነጋገር ይሆናል። ለማንኛውም ተመልካቾቻችን ያላችሁን ሐሳብ አስተያየት በዩቲዩብ አድራሻችን ላይ ገብታችሁ ሐሳብ አስተያየታችሁን ዛሬ አስቀምጡልን። ለማንኛውም እዚህ ርዕስ መጣችሁ ሁለታችሁም እዚህ ይሄን የመሰለ ውይይት ስላደረጋችሁ አመሰግናለሁ። ከዚህ በተጨማሪ ተመልካቾች በቂ ግንዛቤ ለማግኘት የነሱ መጽሐፍቶች ገዝታችሁ ማንበብ ትችላላችሁ። የሚቀጥለው ሳምንት በሌላ ርዕስ እንገናኛለን። እስከ ሳምንት ድረስ መሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ እግዚአብሔር ከሁላችን ጋር ይሁን።